ተናስልን የተወደዳችሁ የእግዚአብሔር ቤተሰቦች እንደምን አላችሁ? ይህ ከኢትዮጵያ ወንጌላዊት ቤተክርስቲያን አትላንታ በወር አንድ ጊዜ እየተዘጋጀ የሚቀርብላችሁ ልዩ ፕሮግራም ነው። ይህ የእግዚአብሔር መንግስት በተሰኘ ፕሮግራም ወደ እናንተ የሚቀርበው ልዩ ልዩ አገልጋዮችንና እንግዶችን በመጋበዝ በተለያዩ ርዕሶች ላይ ውይይት በማድረግ ለእናንተ የምናቀርበው ፕሮግራም ነው። በዚህ ፕሮግራም ላይ እንደምትባረኩ ብዙ ትምህርቶችን እንደምታገኙበት ተስፋ እናደርጋለን። ይህንን ፕሮግራም እንድትከታተሉን እንዲሁም አስተያየቶቻችሁንና ጥያቄዎቻችሁን ለእኛ እንድታቀርቡ በጌታ ፍቅር እንጠይቃለን። የሚኖራችሁን ጥያቄዎችን በመያዝ በቀጣይ በሚኖረው ፕሮግራም ላይ የተለያዩ እንግዶችን በመጋበዝ ለእናንተ መልስ ለማግኘት ጥረት እናደርጋለን። ስለምትከታተሉን ከኛ ጋር ስለምትሆኑ እግዚአብሔር አብዝቶ ይባርካችሁ ለማለት በቅድሚያ እንወዳለን። ዛሬ አንድ ትልቅ እንግዳ ይዘንላችሁ ቀርበናል። ይህም ቄስ ዶክተር ቶሎሳ ጉዲና ይሆናሉ። ቄስ ዶክተር ቶሎሳ ጉዲና ሁላችሁም እንደምታቋቸው የተወደዱ የእግዚአብሔር አገልጋይ ናቸው። ፓስተር ቶሎሳ ጉዲና በአገራችን ከ50 ዓመታት በላይ በአገራችን ብቻ ሳይሆን በዓለም ዙሪያ ለብዙዎች በረከት የሆኑ ስለ እግዚአብሔር ህዝቦች የሚጨነቁ እንዲሁም ስለ አገራችን በረከትና ስለ አገራችን እድገት በማስተማርም በስብከትም በጸሎትም በብዙ የሚደክሙ የተወደዱ የእግዚአብሔር አገልጋይ ናቸው። ከሳቸው ጋር በሚኖረን ቆይታ ብዙ ትምህርቶችን እንደምታገኙ ብዙ እንደምትባረኩበት ተስፋ እናደርጋለን። ሳቸው ከኛ ጋር ስላሉ ጌታን እናመሰግናለን። እንዲሁም ደግሞ በቅድሚያ ምስጋና ማቅረብ እንፈልጋለን። ቆይታችሁ አሁንም ከኛ ጋር ይሁን። እግዚአብሔር አምላክ አብዝቶ ይባርካችሁ፣ ሰላማችሁ ይብዛ። ተናስተልኝ ፓስተር፣ በቅድሚያ በዚህ ፕሮግራም ላይ ለዚህ ቃለ መጠይቅ ለማድረግ ፈቃደኛ ስለሆኑ ለማመስገን እንፈልጋለሁ። እንዲሁም ደግሞ እንኳን በሰላም ወደዚህ ፕሮግራም መጡ ለማለት ፈልጋለሁኝ። ወደ ጥያቄ ከመግባቴ በፊት እስቲ እንዲሁ እንግዲህ አሁን የቤተክርስቲያን መደበኛ ፕሮግራም በዚህ በዓለም ላይ በመጣው በኮሮና ቫይረስ ምክንያት ተዘግቶ ኦንላይን ወይም ቨርቹዋል አገልግሎት እየተሰጠ ነው እና እንዴት ነው አገልግሎት? እንዴት እየተካሄደ ነው? እስቲ ትንሽ በዚህን ጀምርና ወደ ዋናው ጥያቄ እገባለሁኝ። እግዚአብሔር ይባርካችሁ። እኔም በመጋበዜ በጣም ደስ ብሎኛል። ይሄ ፕሮግራም ደግሞ ለብዙ ሰዎች ትምህርትና በረከት እንደሚሆን አምናለሁ። እግዚአብሔር ይባርካችሁ። በአሁኑ ጊዜ በኮቪድ-19 ምክንያት ያው ፊት ለፊት አልተገናኘንም እንጂ ቤተ ክርስቲያን አልተዘጋም። የተዘጋው ህንፃው ከሰኞ እስከ ቅዳሜ ማታ ጸሎት አለ፣ የእግዚአብሔር ቃል አለ፣ አምልኮ አለ። በጣም በጣም ልዩ ነገር እየሆነ ነው ያለው። እንደገና ደግሞ እግዚአብሔርን ለሚወዱት እንደ ሳቡም ለተጠሩ ነገር ሁሉ ለበጎ እንዲደረግ እናውቃለን እንደሚል የእግዚአብሔር ቃል። ይሄ ኮቪድ-19 ለመጥፎ የመጣ መሰለን፣ ነገር ግን እግዚአብሔር ከዛ መልካም ነገርን እያወጣል። ያም ማለት ምን ማለት ነው? ዱሮ አገልግሎት አሁን የትም ቦታ ቢሆን በእግር መሄድ አለብን፣ መብረር አለብን። በዚህ ቢሆን አሜሪካ ውስጥ ቢሆን፣ ካናዳ ቢሆን፣ አውሮፓ ቢሆን፣ አፍሪካ ቢሆን እየበረርን ከስንት ድካም በኋላ ነው የምናገለግለው። አሁን ግን እግዚአብሔር አስደናቂ ነገር አመጣ እና ስለዚህ ከቤታችን የተለያዩትን ፕሮግራሞች እናካሄዳለን። ሰሜን አሜሪካ ይሁን፣ ካናዳ ይሁን፣ አውሮፓ ይሁን፣ ሳውዝ አፍሪካ ይሁን፣ አውስትራሊያ ይሁን፣ በቃ ከቤታችን በዙም ወይም ደግሞ በቴሌፎን ትልቅ አገልግሎት እየተካሄደ ይሄ ያላሰብነው ይሆናል ብለን ያላሰብነው ነገር እና ከዚህ ኢትዮጵያ ቁጭ ብሎ ማገልገል አያስደንቅም? ያስደንቃል። እና እግዚአብሔር ትልቅ እንትን ስራ እየሰራ ነው። በር ከፈተ። በዚህ በር በቃ ሌት ተቀን አገልግሎቱ እየተካሄደ ነው ያለው። ስለዛ እግዚአብሔርን እጅግ እናመሰግናለን። ኦፍኮርስ ህዝቡ ወደዚህ ስለማይመጣ ህዝቡ ሚስ እናደርገዋለን። ፊት ለፊት መገናኘት አልቻለም። እና ስለዚህ አሁን
የምንጸልየው ፊት ለፊት የምንገናኝበት ጊዜ ነው እንጂ አገልግሎቱ የእግዚአብሔር ቃል ጸሎቱ ምንም የጎደለ ነገር የለም። በተሟላ እንዳውም በበለጠ ብዙዎች የማይዱሮ የማይ ድምጻቸው የማይሰማ አሁን ጸሎተኞቹ ነው፣ አሁን አገልጋዮቹ ነው፣ አሁን ሰባኪዎቹ ነው፣ አበጣም አሁን አስመላኪዎቹ ነው። በጣም እግዚአብሔርን እናመሰግናለን። ስለዚህ እግዚአብሔር ትልቅ ስራ እየሰራ ነው። ጌታ ይመስገን። በጣም እንግዲህ እንዳሉት ለበጎ እግዚአብሔር አድርጓልና እግዚአብሔርን እናመሰግናለን። እንግዲህ ወደ ውይይታችን ነው ንግባና ርዕሳችን ላይ ቅድም እንደተጠቀስኩት የፕሮግራም የእግዚአብሔር መንግስት የሚል ነው ርዕሱና እንዳው ስለዚህ ስለ እግዚአብሔር መንግስት ሰዎች በብዙ አይነት መልኩ ትምህርትን ይሰጣሉ። እና የእግዚአብሔር መንግስት ስንል ኛ መንግስት ተምጣ ብለንም ጸሎት እናደርጋለን በየለቱ። እንዳው የእግዚአብሔር መንግስት ብለን ስንል ምን ማለታችን ነው? እርሱ ግን እግዚአብሔር ከመጽሐፍ ቅዱስም አንጻር እስቲ በዚህ ላይ ተወሰነ ሐሳብ ያካፍሉ። በምድር ላይ የተለያዩ መንግስታት አሉ። እኛ የእግዚአብሔር መንግስት በምንልበት ጊዜ ከሰው መንግስት ከምናውቀው መንግስት አንጻር ነው የምናስበው። ነገር ግን የእግዚአብሔር መንግስትና የሰው መንግስት አንድ አይደለም። ምክንያቱም የሰው መንግስት ኃላፊ ነው፣ የእግዚአብሔር መንግስት ለዘላለም ነው። ሰማይና ምድር ያልፋሉ፣ የእግዚአብሔር መንግስት ግን አልፍ። ለምን? እግዚአብሔር መንግስትና እግዚአብሔር አይለያዩ። የእግዚአብሔር መንግስት ይምጣ በምንልበት ጊዜ ሌላ ነገር ይምጣ ማለት አይደለም፣ እግዚአብሔር ራሱ ይምጣ ነው። አሁን ዮሐንስ መጥመቁ ምን አለ? የእግዚአብሔር መንግስት ቀርባለችና ንስሐ ግቡ አለ። የእግዚአብሔር መንግስት ቀርባለች ባለ ጊዜ የክርስቶስ ኢየሱስን አመጣት ነው የተናገረው። ክርስቶስ ኢየሱስ እየመጣ ነውና ንስሐ ግቡና እግዚአብሔር ሊሰጣችሁ ያለውን በረከት ሊሰጣችሁ ያለውን ህይወት ተቀበሉ ማለት ነው። ኢየሱስ ክርስቶስ ጋር ምን መጣ? የእግዚአብሔር መንግስት። የእግዚአብሔር መንግስት ምን አይነት መንግስት ነው? የሰላም መንግስት፣ የጸጋ መንግስት፣ የፍቅር መንግስት፣ የጤና መንግስት፣ የበረከት መንግስት፣ የሙላት መንግስት፣ የትዕግስት መንግስት። ይሄ ነው ተብሎ ተዘርዝሮ የማያልቅ መንግስት ነው የእግዚአብሔር መንግስት። ያ መንግስት ግን በክርስቶስ ኢየሱስ ውስጥ ነው የመጣው። ስለዚህ እኔ ወደ እግዚአብሔር መንግስት የምገባው ኢየሱስን ተቀብዬ ጌታ ኢየሱስ በውስጤ በምገባበት ጊዜ ኢየሱስ ክርስቶስ በመንግስቱ በውስጤ ገባ። ያ ማለት በስርዓቱ፣ በአመራሩ፣ በድምፁ፣ በፍቅሩ፣ በበረከቱ፣ በሙላቱ፣ በሁሉ የእግዚአብሔር መንግስት በውስጤ ገባ። መጣበታለሁ እሱ ላይ እግዚአብሔር መንግስት የምትለዋን ጥሩ እንዳልካ የእግዚአብሔር መንግስት ያ ነው። እና የእግዚአብሔር መንግስት በምንልበት ጊዜ ስለ እግዚአብሔር መናገራችን እግዚአብሔርንና መንግስቱን ልንለይ አንችልም። አሁን ለምሳሌ በአሜሪካ ፕሬዚደንት ትራምፕ አሉ፣ የአሜሪካ ህዝብ አለ። ትራምፕ ይመጣሉ፣ ይሄዳሉ፣ መንግስቱ ግን አለ አይደል? የአሜሪካ መንግስት እንደዛ አይደለም። የእግዚአብሔር መንግስት ከእግዚአብሔር ጋር ንጉሱም መንግስቱም አንድ ነው፣ አይለያዩም፣ ለዘላለምም አይለያዩም። እግዚአብሔር መንግስት ስንል ግን ኢየሱስ ክርስቶስ እግዚአብሔር በውስጣችን ገብቶ የሚሰራው ስራ ስለ እግዚአብሔር መናገራችን ነው። በሌላ አነጋገር በጣም ጥሩ ነው። እንግዲህ ሰዎች ይህንን የእግዚአብሔር መንግስት በብሉይ ኪዳንም በአዲስ ኪዳንም አንዳንድ ጊዜ በተለያዩ አስተምሮቶች ይገልጹታል እና የብሉይ ኪዳን መንግስት የእግዚአብሔር መንግስት የአዲስ ኪዳን እግዚአብሔር መንግስት በማለት ከፋፍሎ ያስቀምጡታል። ለው ለመሆኑ ይሄ እግዚአብሔር መንግስት የምንለው በብሉይ ኪዳን በአዲስ ኪዳንም ልዩነት አላቸው ወይስ አንድ ናቸው? ልዩነት ካላቸው ምንድን ነው ልዩነታቸው? አንድነት ካላቸውስ አንድነታቸው ምንድን ነው? የእግዚአብሔር መንግስት በብሉይ ኪዳን ሆነ በአዲስ ኪዳን አንድ ነው፣ ልዩነት የለውም። ነገር ግን በአመጣጡ የተለያየ ነው። በብሉይ ኪዳን በቃል ነው የመጣው የእግዚአብሔር መንግስት፣ በቃል ነው የተነገረው የእግዚአብሔር መንግስት። እግዚአብሔር ፈጣሪ እንደሆነ፣ እግዚአብሔር ኃያል እንደሆነ፣ እግዚአብሔር አምላክ እንደሆነ፣ እግዚአብሔር አዳኝ እንደሆነ፣ እግዚአብሔር ምሕረተኛ እንደሆነ፣
የተነገረው የተጻፈው በብሉይ ኪዳን በቃል ነው የመጣው። በአዲስ ኪዳን ግን በክርስቶስ ኢየሱስ ነው የመጣው። ስለዚህ በብሉይ ኪዳን ኢየሱስ ክርስቶስ በሲጋ አልተገለጠም እንጂ ይታይ ይሰራ ነበር፣ ነገር ግን በግልጽ አልነበረም። አሁን ግን በአዲስ ኪዳን ግን ኢየሱስ ክርስቶስ መጣ። ኢየሱስ ክርስቶስ የምረት ወንጌል ሰበከ፣ የይቅርታ ወንጌል ሰበከ፣ የፍቅሬን ወንጌል ሰበከ፣ የበረከቴን ወንጌል ሰበከ። እና ኢየሱስ ራሱ መንግስቱ ራሱ ነው የመጣው። በአዲስ ኪዳን ኢየሱስ መጣ ማለት መንግስቱ መጣ ማለት ነው። ኢየሱስ ከሌለ መንግስት የለም። ስለዚህ አሁን እኔ በእግዚአብሔር መንግስት የምኖረው ኢየሱስ በውስጤ ስላለ እና ስለዚህ በብሉይ ኪዳን የብሉይ ኪዳን በቃል የመጣ መንግስት ነው። እግዚአብሔር የተናገረው፣ እግዚአብሔር የመራው፣ እግዚአብሔር ይሁን ያለው፣ እግዚአብሔር ይሆናል ያለው በቃሉ ነው። መንግስት በእግዚአብሔር ቃል። በአዲስ ኪዳን ግን መንግስት በእግዚአብሔር ራሱ ኢየሱስ ራሱ በስጋ የተገለጠ እግዚአብሔር ነው። በስጋ የተገለጠ ሙላት ነው። በስጋ የተገለጠ አምላክ ነው። የዘላለም ዘላለም አምላክ ነው። አሁን ይህ ዘላለም ከዘላለም ዘላለም የመጣ የእግዚአብሔር ልጅ ወደኛ ሲመጣ መንግስቱን ይዞ መጣ። ስለዚህ መንግስቱ አንድ ነው፣ ነገር ግን አቀራረቡና የመጣበት የተለያየ ነው። ይሄ የብሉይ ኪዳኑ በቃል መጣ። አሁን ደግሞ በአዲስ ኪዳን ቃል ስጋ ሆነና በክርስቶስ ኢየሱስ መጣ። እንደዚህ ነው የምረዳው። ኦኬ፣ በጣም ጥሩ። እንግዲህ እስቲ አሁን በማቴዎስ 3 ከ1 እስከ 12 እና እንዲሁም ማቴዎስ 4 ቁጥር 17 እዛው ላይም በማቴዎስ 3 ላይ መጥምቁ ዮሐንስ እንዲሁም በማቴዎስ 4 ላይ ጌታችን ኢየሱስ ክርስቶስ መንግስተ ሰማይ ቀርባለችና ንስሐ ግቡ እያሉ ሰበኩ። እርግም ከዛም ቀጥሎ ሐዋርያቶችም እስካሁን ቤተክርስቲያንም እየሰበከች ነው ያለችው፣ ግን እሱ ጋር ኋላ መጣበታለሁ። እና መንግስተ ሰማይ ቀርባለችና ንስሐ ግቡ የሚለው መልእክት የመጣው ንስሐ የሚያስፈልገው ማን ነው? ንስሐ ገቢውስ ማን ነው ብለው ያስባል? ወይም ይሄ ጥሪ ለማን ነው? ይሄ ጥሪ ለፍጥረታት ሁሉ ነው። ብዙዎች የእግዚአብሔር ኢንተርኔት ቴዎሎጂያንስ የሚሉት እዚያን ጊዜ ይሄ ንስሐ ለአይሁዶች የመጣ ነው ይላሉ። አንዳንዶቹ ደግሞ አሁን ከነጭራሹ ምን ይላሉ? አይ አይሁዶች ንስሐ አያስፈልጋቸውም፣ የሚያስፈልገው ለአሕዛብ ነው ይላሉ። ነገር ግን እንደ እግዚአብሔር ቃል ንስሐ ለሁሉም ነው የሚያስፈልገው። ንስሐ ማለት ራስን ለኢየሱስ መስጠት፣ ራስን ለእግዚአብሔር ፈቃድ፣ ለእግዚአብሔር ቃል፣ ለእግዚአብሔር ምሪት፣ ለእግዚአብሔር አገዛዝ፣ ለእግዚአብሔር ትእዛዝ መስጠት ስለሆነ ማንም ስጋ የለበሰ አይሁዳዊ ይሁን አርማዊ ይሁን ንስሐ ለሁሉም ነው፣ ለትልቁ ለትንሹ። ዮሐንስ መጥመቁ ስለ መንግሥተ ሰማያት ተናገረ። ጌታ ኢየሱስ ደግሞ ስለ እግዚአብሔር መንግሥት ተናገረ። ዮሐንስ መጥመቁ ስለ መንግሥት ሰማያት ማለት ዮሐንስ ማቴዎስ በወንጌሉ የጻፈው ምንድን ያለው? መንግሥት ሰማያት ቀርባለች ናል። ጌታ ኢየሱስ ደግሞ የእግዚአብሔር መንግሥት ቀርባለች ነው ያለው። እና ጌታ ማቴዎስ ያለው ምንድን ነው? ይሄን የጻፈው ለአይሁዶች ነው። አይሁዶች የእግዚአብሔርን ስም አይጠሩም፣ እግዚአብሔርን በጣም ያከብሩታል፣ እግዚአብሔር አይሉ። እንዳውም አንድ ነገር የእግዚአብሔር ስም እጅግ የከበረ ስለሆነ በዕብራይስጥ ቋንቋ ሲጻፍ እንዳይነበብ ተደርጎ ነው የሚጻፈው። ማንም ሰነፍ ሰው አገኝቶ የእግዚአብሔርን ስም እንዳያነብ። እንደገና ደግሞ የእግዚአብሔር ስም በሚጻፍበት ጊዜ የእግዚአብሔር ስም የተጻፈበት ብዕር ወይም እንትን ወዲያው ይሰብሩታል፣ ሌላ ወስደው ሌላ ነገር እንዳይጽፍበት።
ያን ያህል ክብር አላቸውና የመንግስተ ሰማያት ተብሎ ነው የተጻፈው እንጂ የእግዚአብሔር መንግስት ብሎ ማቴዎስ አልጻፈም። ለአይሁዶች ስለተጻፈ ምክንያቱም የእግዚአብሔር መንግስት ማቴዎስ ካለ እነሱ አይቀበሉትም። በጣም በጣም እግዚአብሔርን መድፈር ስለሚሆን ስለዚህ መንግስተ ሰማያት ብሎ ነጻ። ከዛ በኋላ የጻፉት እነ ሉቃስ እነ ማርቆስ እነዚህ የእግዚአብሔር መንግስት ብሎ ጻፉ። እንደነገሩ የክርስቶስ ኢየሱስ መንግስት ነው። በማዕከላቸው ያለው የዘላለም ዘላለም መንግስት መንግስት ነው። የኢየሱስ ክርስቶስ አገዛዝ ነው። እና ይሄ ነው እንትኑ ያለው። በጣም ጥሩ። እንግዲህ እስቲ አሁን ይሄ የንስሐ ጥሪ በመጥምቁ ዮሐንስ ተደርጓል። በጌታችን በኢየሱስ ክርስቶስም እንደ ተደርጓል። ሐዋርያትም ደግሞ ቀጥሎ አድርጓል። እና እንግዲህ በእኛ ዘመን ላይ አሁን ባለንበት ቤተክርስቲያን ዘመን ላይ አንዳንድ ሰዎች የተለያየ አሳብ ይሰጣሉ። ማለት ቤተክርስቲያን ይህንን ተልእኮዋን ጥሪዋን በዚህ ዘመን በአግባቡ እየተወጣች አይደለችም ብለው በአንድ በኩል የሚናገሩ አሉ። በሌላ በኩል ደግሞ የለም እንዳውም በተሻለ ሁኔታ ወንጌል እየተሰራጨ ነው እየተካሄደ ነው ብለው በተለያዩ ስታስቲኮችን በማውጣትም የተለያዩ ሀሳብ በሁለት ጎራ የተለያዩ እንትኖች ይቀርባሉ። እና በዚህ ረገድ እንዴት ነው የሚገነዘብ ቤተ ክርስቲያን የዚህ የወንጌልን ተልእኮ የመወጣቷን ኃላፊነቷን እንዴት እያካሄደች ነው ብለው ያስባሉ? በአጠቃላይ ቤተ ክርስቲያን ተልእኮዋን በአንድ በኩል በጣም በጣም የቤተ ክርስቲያን ተልእኮ ቤተ ክርስቲያን ፊዚካሊ በእንትን በየቦታ ነው ያለው። አሁን የቤተ ክርስቲያን መንፈሳዊን ጉዳይ መጣል፣ አለማስተዋል፣ አለማወቅ እሱ አደጋ የፈጠረ መልእክቷን በእጇ እየገደለ ነው። መልእክቷን እንደ አሕዛብ አድርጎታል። ብዙዎቹ የእግዚአብሔርን ቃል ሲናገሩ ከዓለማውያን የለየት ያለ መልእክት የላቸው እና ስለዚህ ቤተ ክርስቲያን አሁን ያለችበት ሁኔታ በጣም በውጥረት ውስጥ ነው ያለችው። እግዚአብሔር በክርስቶስ ኢየሱስ ጣልቃ ገብቶ ታሪኳን፣ አካሄዷን፣ አረማመዷን ካለወጠው በስተቀረ ቤተ ክርስቲያን በእርግጥ ለንስሐ የሚያበቃ መልእክት እያቀረበች አይደለች። ጃስት ትላንትና አንድ ነገር ሰምቼ ፍርሃት ገባብኝ፣ ውስጥ በጣም ተሰበረ። የሮም ጳጳስ የሮማ ካቶሊክ የካቶሊኮች ጳጳስ ምን አለው? ወጡና ወንድና ወንድ ሊጋባ ይችላል፣ ሴትና ሴት ሊጋቡ ይችላሉ። ያሳዝናው። እኔም ሰምቼው ነበር። በጣም ነው ዝክታው። በጣም ፈራው። ይሄ የመጨረሻ ዘመን በምን ካቶሊኮች አቦርሽን እንትን ፍቺ እንደዚህ አይነቱን ሆሞሴክሹዋሊቲን ሌዝቢያኒዝምን የተቃወሙ ትልቅ ትልቅ እንትን ያደረጉ ናቸው። እኚህ ሰው መጥቶ ጠቅላላ ለዘመናት የነበረውን የቤተ ክርስቲያኒቷን አቋም ቀየሩ። ይሄ የሚያስፈራ ነው። ይሄ እውቀትም አይደለም፣ ይሄ ስልጣንም አይደለም። ይሄ የመጨረሻ ድንቁርና ነው። ይሄ ወንጌል አይደለም። ወንጌልን የሚያውቅ ሰው፣ ጌታ ኢየሱስ በውስጡ የገባ ሰው ይህንን እንደዚህ ብሎ መናገር አይችልም። ምክንያቱም መንፈሱ በውስጡ ያለው መንፈስ የእግዚአብሔር መንፈስ፣ የቅድስና መንፈስ፣ የንጽህና መንፈስ፣ የመታዘዝ መንፈስ ይህንን ይጸየፈዋል። ወንጌል የሚጸየፈውን ይጸየፋል እንጂ ወንጌል የሚጸየፈውን አያቅፍም። እና እንደዚህ በዓለም ላይ እንደዛ ሆኗል። በምዕራባውያን አገር በቃ ሌዝቢየንስ፣ ሆሞሴክሹዋልስ በቃ እንትን እየሆኑ ፓስተሮች እየሆኑ እንደዛ እየሆኑ ምን አይነት ፓስተር ነው የሚሆኑ? ምንድን ነው እሱ? ህዝብን ወደ ንስሐ ግባ ብሎ መናገር እኮ ከእንግዲህ ወዲህ አይቻልም።
ከምንድነው ንሳ የሚገቡ? ዱሮ ባለጉ ተባለ ከሰሩ ማለት ሰከሩ ተባለ አመነዘሩ ተባለ ምናምን ይሄ የእግዚአብሔር ቃል አቦሚኔሽን የሚ ያ እግዚአብሔር ቃል የሚጣላው እንዳን በህይወት እንዳይኖሩ ከህዝቡ መካከል ለይቴ አውጥቴ ውገራቸው እኮ ነው የሚለው በብሉይ ኪዳን እና አዲስ ኪዳንም ጳውሎስ ለማይረባ አእምሮ አሳልፎ ተሰጥቷል። አእምሮአቸው የማይረባ ሆነ። ለምን? ምክንያቱም ወንድ ወንድን አይፈልግም። ይሄ ኔቸር ተፈጥሮ ይሄንን ይነግረናል። ወንድ ለሴት ወደ ሴት ይሳባል እንጂ ወደ ወንድ አይሳብም። ምንድነው ይሄ? ግራ መጋባት፣ አጋንንታዊ የሆነ አሰራር በቤተ ክርስቲያን እየገባ ወንጌልን ያላወቁት ወንጌል ሰባኪዎች ተብሎ ተነስቶ ይሄንን ግራብም ይሄ ወደ ጣዖታት ወደማይሆን ነገር ህዝቡን እያስገቡ ስላሉ ይሄ የሚያሳዝን ነው። እና ቤተ ክርስቲያን እየተወጣች ነው። መቼስ ወንጌልን የሚሰብኩ የሉም ማለት አይደለም፣ ይሰብካሉ። ለእግዚአብሔር የተሰጡ በእውነት ህይወታቸውን የሰጡ አሉ። እግዚአብሔርን መንግስት የሚሰብኩ አሉ፣ የሉም ማለት አይደለም። ነገር ግን ቤተክርስቲያን አዘ ሆል እንትንዋን እየተወጣች ነው ወይ በምንልበት ጊዜ ምን እየተወጣች ነው? ልጆቿ በቃ እንትን እያደረጉ እየተሰረቁ፣ በዓለም እየተሰረቁ፣ በጣዖት ውስጥ እየገቡ ይሄ አጋንንታዊ የሆነውን ነገር እየሰሩ ምንም ተወጣች ማለት አይደለም። ነገር ግን እግዚአብሔር በክርስቶስ ኢየሱስ ጣልቃ ገብቶ አንድ ነገር በዓለም ላይ በአሜሪካ ላይ ብቻ ሳይሆን በዓለም ላይ በቤተ ክርስቲያን ላይ ጣልቃ ገብቶ አንድ ነገር እንዲሰራ የሰውን ህይወት፣ የሰውን ለመና፣ የሰውን አስተሳሰብ፣ የሰውን አእምሮ የሚለውጥ፣ የሰውን አእምሮ የሚያስተካክል ያን ስራ እግዚአብሔር እንዲሰራ ያስፈልጋል። እና ቤተክርስቲያን ያለችው በዛ ሁኔታ ላይ ነው። በጣም ድንቅ ነው። እንግዲህ አሁን እንዳሉት ወንጌልን ያላወቁ ወንጌል ሰባኪ ብለዋል። እና ወንጌልን ያልኖሩ ወንጌል ሰባኪዎች እንደዚህ አይነት ሁኔታ ቤተክርስቲያን ውስጥ በዝቷል። እና ኳሊቲ ላይ ሳይሆን ኳንቲቲ ላይ ትኩረት የተደረገ ጥራት ላይ ሳይሆን ቁጥር ላይ ብዙ ላይ እንደዚህ አይነት ሁኔታዎች ይታያሉ። እና እውነት እንዳው ቤተ ክርስቲያን በራሷ ታድሶ የሚያስፈልጋት ለዚህ ለወንጌል ትክክለኛ ወንጌል ለመስባት አያስፈልጋትም ብለው ያስባሉ? ለመጀም በጣም ጠቅላላ ለቤተ ክርስቲያን አሁን በዓለም ላይ የሚያስፈልገው ታድሶ በቤተ ክርስቲያን ላይ መምጣት አለበት። ምክንያቱም ድምፅ በቤተ ክርስቲያን ውስጥ ነው ያለው፣ ወንጌል በቤተ ክርስቲያን ውስጥ ነው ያለው፣ የእግዚአብሔር ቃል በቤተ ክርስቲያን ውስጥ ያለ፣ የእግዚአብሔር ምረት በቤተ ክርስቲያን ውስጥ ያለ እና የእግዚአብሔር ድምፅ በቤተ መንግስት ሳይሆን በቤተ ክርስቲያን ውስጥ ነው ያለ እና ስለዚህ ቤተ ክርስቲያን መንቃት አለባት። እንደገና እግዚአብሔር አዲስን ታሪክ በህይወቷ እንዲሰራ ያስፈልጋል። ምክንያቱም አሁን ከዓለም ጋር ጭምልቅልቅ ያለ ነገር እያወራች ነው፣ እንደ ዓለም እያወራች እንደ ዓለም እየተካሰሰች እንደ ዓለም እየተጫወተች በዚህ አይነት መቀጠል አትችልም። ስለዚህ የእስራኤል ቅዱስ እግዚአብሔር በቤተ ክርስቲያን ውስጥ ታድሶን ያምጣ። የአስተሳሰብ ታድሶ፣ የአገልግሎት ታድሶ፣ የአምልኮ ታድሶ፣ የመታዘዝ ታድሶ እግዚአብሔር ማምጣት አለበት። ያ ካልመጣ በጣም የሚያስፈራ ሁኔታ። አሜን። ምናልባት እንግዲህ በኋላም መለስ ብዬ ወደዚህ ይህንን ሀሳብ የሚነካ ጥያቄዎችን አነሳ ይሆናል እና ቅድም ወደ አነሳ ነው ጋር ተያያዝ የሆነ ጥያቄዎችን ላንሳ እና ቅድም ሲናገሩ እንግዲህ ይሄ ንስሐ ለማንም ሰው ያስፈልጋል ለማንም ጥሪውም ደግሞ ለሁሉም ሰው ነው ብለው ተናግሯልና አንድ ሉቃስ 18 ከቁጥር 18 እስከ 30 አንድ ታዋቂ ሰው ብዙ ጊዜ የሚጠቀስ ሰው አለ። ይሄ የአይሁድ አለቃ የሆነ ሰው ወደ ክርስቶስ
ቀርቦ ቸር መምህር ሆይ የዘላለም ህይወትን እንድወርስ ምን ማድረግ ምን ላድርግ ብሎ ጠየቀው የሰውና ኢየሱስ ክርስቶስ በዛ ሰዓት የሰጠው መልስ አለ ይሄ ሰው ያ አድርግ የተባለውን ለማድረግ ባለመቻሉ ምክንያት እንዴት ቅሬታ ውስጥ እንደገባ በዛም ጋር ተያይዞ እንደው ሰው ወደ መንግስተ ሰማያት ከመግባት ግመል እንደዚህ አይነት ሰዎች ወደ መንግስተ ሰማያት ከመግባት ግመል በመርፌ ቀዳዳ ቢሾልክ ይቀለዋል ተብሎ የተጠቀሰው ጥቅስ ብዙዎች ወደ እግዚአብሔር መንግስት ለመግባት ንስሐን ወይ ወደ እግዚአብሔር መንግስት መግባትን ከባድ አድርገው አንዳንድ የስብከትን በዚህ ያቀርባሉና እንደው እንዲህ ሀብታሞች ታዋቂ የሆኑ ሰዎች በትላልቅ ሐላፊነት ቦታ ላይ ፖዚሽን ላይ ያሉ ሰዎች እንደዚህ አይነት ሰዎች እንደው ወደ እግዚአብሔር መንግስት ለመግባት ከባድ ነው ለእንደዚህ አይነት ሰዎች ወይም እንቅፋት ነው ዝና የተላዩ ነገሮች ወይስ ይሄ ጥቅስ ምን ለማለት ተፈልጎ ነው የተጠቀሰው በዚህ ቦታ ላይ ያው ሰውዬው ወደ ጌታ ኢየሱስ ክርስቶስ መጣ ጌታ ኢየሱስም እሺ ከፈለክ ይሄንን እነዚህን አድርጋል ከዛ በኋላ ሰውዬው ብዙ ሀብት ስለነበረው በቃ አዘነና ትቶ ሄደ ብዙም ጊዜ በእውነት አስበዋለሁ ያ ሰው አልኩኝ ያ ሰው ስለዛ ሰው ከዛን ቀን ጀምሮ አንድ ስለሱ ታሪክ አልሰማን ይሄኔ በዘላለም ዘላለም ዘላለም ጸጸት ውስጥ ነው ያለው ገንዘቡን ይዞ ከጌታ ሄደ ምንም አሁን ታሪክ የለውም ስም የለውም የት እንደደረሰ አናቅም ያን ሁሉ እርግፍ አድርጎ ጌታዬ ብሎ ራሱን ለጌታ ቢሰጥ በጣም መልካም ነበር ግን ጌታ ኢየሱስ ያወቀበት ነገር አለ ምንድነው እሱ ይሄንንም ሁሉ አድርጌያለሁ ሁሉን ትእዛዝ ጠብቄያለሁ አለ እንግዲህ እንደዛ ከሆነ ሂድና ይሄንን አድርግ አለ ምንድነው ጌታ ኢየሱስ ሀብት ስላለው አይደለም ሀብቱ ጣዖት ስለሆነበት ሰው ሀብት ስላለው ዝነኛ ስለሆነ ታዋቂ ስለሆነ ወደ ሲኦል አይገባም ነገር ግን ያ ነገር እርግፍ አድርጎ እግዚአብሔርን ቢያስቀድም አሁን ቅድም አንድ ነገር አየሁ ፕሬዚደንት ትራምፕ ምን ይሉ ነበረ ኢየሱስ ነው ከሁሉ በላይ እኔ አይደለም ከሁሉ በላይ ኢየሱስ ነው ብሎ ይናገሩ ነበር እንደው እግዚአብሔር ያርግልዎት ይያልኩኝ በውስጤ ኢየሱስ ነው ከሁሉ በላይ ብለው ከሀብቴ በላይ ከስሜ በላይ ከዝናዬ በላይ ከማንነቴ በላይ ኢየሱስ ነው ሀብታም ሰዎችን እንፈልጋለን በምድር ላይ የተማሩትን እንፈልጋለን በምድር ላይ እነዚህ ሰዎች ለእግዚአብሔር መንግስት አስፈላጊዎች ናቸው ለእግዚአብሔር ስራ አስፈላጊዎች ናቸው ለእግዚአብሔር ስራ ይሰጣሉ ለእግዚአብሔር መንግስት በእውቀታቸው ባላቸው ነገር ይሰለፋሉ ያስፈልጋሉ ነገር ግን ማንም ሰው ደሃ ስለሆነ ወደ እግዚአብሔር መንግስት አይገባም እንዳው ደሃ እንዳው ችግር አለበት ዳ አንድ ባንድ ነገር እግዚአብሔር መንግስት ሲት ቢባል የሚሰጠው ነገር የለው ሄድና አገልግል ቢባል ሄዶ ማገልግልም አይችልም የሰውን እጅ ያየ ነው የሚኖር ድህነት ወደ እግዚአብሔር መንግስት የሚያስገባ አይደለም በድህነትን በጣም እጅ እየተጠቀመበት ያለው ሰይጣን የሰይጣን አለንጋ ነው ድህነት የሰውን አይምሮ ያደየ ሰዎች እንዳይማሩ ሰዎች እንዳይሰሩ ሰዎች እንዳያድጉ የሚያደርግ የድህነት መንፈስ የቁጣ መንፈስ ነው የፍርድ መንፈስ ነው እና ስለዚህ ድህነት ወደ እግዚአብሔር መንግስት አያስገባም ሰውም ደግሞ እንደገናም ደግሞ ሀብታም ስለሆነ ብዙ ስለሰጠም አይገባም ነገሩ ከዛ በላይ ነው ከዛ ነገሩ ምንድን ነው ለእግዚአብሔር ሁሉን ነገር አሳልፎ መስጠት ለእግዚአብሔር ሁሉን ነገር አሳልፎ መስጠት እግዚአብሔር ከውቀቴ በላይ እግዚአብሔር ከሀብቴ በላይ እግዚአብሔር ከትዳሬ በላይ እግዚአብሔር ከዝናዬ በላይ እግዚአብሔር ከገቢዬ በላይ ከቤቴ በላይ ከመኪናዬ በላይ ከቪላዬ በላይ ብለን ከሁሉ በላይ እግዚአብሔር መቅደም አለበት
ጌታ ኢየሱስ በቀደም ሁሉ ነገር መልካም ያም ማስቀደም የማይችል ሰው ነው የምጠመደው ያን ጌታ ማስ በገንዘቡ ማስቀደም በአካሄዱ ማስቀደም በስሙ ማስቀደም ምን ስም አለኝ እኔ እግዚአብሔር ከሌለኝ ምን ገንዘብ አለኝ እኔ እግዚአብሔር ከሌለኝ ያ ነው ምስጢሩ እና ስለዚህ ሰዎች ወደ ኢየሱስ መጡ ራሳቸው ለጌታ እየሰጡ እድገቱን ይደጉ ስራቸውም ይለምልምላቸው ይበልጽጉ ለእግዚአብሔር መንግስት ነው የሚሆነው እና እግዚአብሔር እንዲያበለጽግ ሰውዝቡን እንዲያበለጽግ ይጸልያሉ ነገር ግን በራሳቸው ዝነኛ እንዲሆኑ ሳይሆን ለእግዚአብሔር መንግስት እንዲተርፉ ለእግዚአብሔር መንግስት እንዲሰጡ ነው በእግዚአብሔር መንግስት እንዲሰፋፋበት ነው እንጂ እኔ አስቀምጬ አጥራቅሜ ለራሴ ብቻ ማለት ይሄ መዝመሩን የሳተ ግን ለእግዚአብሔር ክብር ህዝብ በሙሉ አንተ ሚሊየነር ብትሆን እኔ ወዳለሁ ሚሊየነር ያርግ ምክንያቱም ለእግዚአብሔር ክብር ለአንተ አይደለም ለእግዚአብሔር ክብር የእግዚአብሔር መንግስት ይሰራልበታላ እግዚአብሔር አሁን ስንትና ስንት ደብዳቤ ይደርሰናል እንደባካችሁ እርዱን እንደዚህ ይሆን ቤተክርስቲያን ትለምናለች ግለሰብ ይለምናል ብዙ ነገር አሁን ሰሞኑን እያደረጋችሁ ያላችሁ የታስክ ፎርሱ እንትን ገንዘብ እየሰበሰበ አይደለም ለማን ነው የሚሰበሰበው ለሀብታም ነው የሚሰበሰበው አይደለም ለሌላቸው ነው ከማን ነው የሚሰበሰበው ከሌላቸው ነው ካላቸው እና እግዚአብሔር ይመሰገንበታል ያላቸው ሰዎች በሀብታቸው ላይ እግዚአብሔርን ሲሾሙ ሀብቴ የእግዚአብሔር ነው ህይወቴ የእግዚአብሔር ነው ሲሉ እግዚአብሔር ይመሰገንበታል ነገር ግን የእግዚአብሔር መንግስት ጉዳይ ከሀብቴም ጋር ከድህነቴም ጋር ግንኙነት የለውም ለሁሉም ነጭ ለሀብታሙ ለደሃሙ ለተማረውም ላልተማረውም ነገሩ የልብና ከእግዚአብሔር ጋር የመገናኘት ጉዳይ የመገናኘትና ሀብታሙ ወደ መንግስተ ሰማያት ከመገባ ግመል በመርፌ ቀዳዳ ያሚለው ሐሳቡ እሱን እንዳብራሩልኝ ለዛ ነው ያ ጥያቄና የልብ ጉዳይ እንጂ የሀብት ጉዳይ አይደለም የእግዚአብሔር መንግስት ጉዳይ ነው እንጂ የሀብት ጉዳይ አይደለም የሀብት ጉዳይ አይደለም በጣም ሀብታም በጣም እንትን የሆኑ ሰዎች አሉ እኔ ስለ ሀብታሞች ሰዎች እግዚአብሔርን አመሰግናለሁ ምክንያቱም እኔ ባክግራውንድ አመጣጤ ከዲያቤተሰብ ነው እና ትምህርት ቤት ያስተማሩኝ ስኮላርሺፕ የሰጡኝ ስንትና ስንት ገንዘብ እኔ በምንም አይነት ከፍዬ መማር የማልችለውን ከፍለው ያስተማሩኝ ሀብት ያላቸው ሰዎች ናቸው ስለዚህ እግዚአብሔር ሀብታሞችን በኢትዮጵያ ያብዛ የኢትዮጵያን ህዝብ በሙሉ እግዚአብሔር ሀብታም ቢያደል ለኛ እንዴት በረከት ነው ነገር ግን ያ ደግሞ በእግዚአብሔር መንግስት በእግዚአብሔር ፍርሃት እና ለእግዚአብሔር ስራ ለእግዚአብሔር ክብር እንድናውለውና እንዲያውለው አሜን እግዚአብሔር ተመሰገነ ይሁን የተወደዳችሁ እግዚአብሔር ቤተሰቦች እንግዲህ ስካውን በነበረን ፕሮግራም ጥሩ ትምህርት እንዳገኛችሁ እንዲሁም ደግሞ እንደተባረካችሁ ተስፋ እናደርጋለን በቀጣይ ደግሞ በሚቀጥለው ፕሮግራም ላይ እንዲሁ ቀጣይ ክፍሎችን ይዘን እንቀርባለን ከኛ ጋር እንድትሆኑ በጌታ ፍቅር አሁንም እንጠይቃችኋለን እግዚአብሔር ይባርካችሁ